ሰላም ሰላም እንዴት ናችሁ የተወደዳችሁ የከፍ ቲዩብ ተመልካቾቻችን በያላችሁበት ከእናንተ ጋር ሰላም ተይ ሰላም ነው እግዚአብሔር መስቀን ደናነኝ ነኝ እንግዲህ ሰሞንኛው የዶላር ዋጋ በገበያ እንዲወሰን ከተወሰነ በኋላ በጣም ትኩረት የተሰጠው የዚሁ የዶላሩ ብቻ ነው ነገር ግን መንግስት ከዚህ ህግ ጋር ወይም ከዚህ ፖሊሲ ጋር የተያያዙ ወደ 13 ውሳኔዎች ወስኗል እነዚህ አስራ 13 ውሳኔዎች በሁሉም ሰው ላይ ሂደው ሂደው ውጤት የሚያመጡ ናቸው ያው አሉታዊም አወንታዊም ስለዚህ እነዚህን ነገሮች አስቀድሞ ማወቁ ጥሩ ስለሆነ ኩረት ያልተሰጠባቸውን አስራ ቱን ነጥቦች ዛሬ መረጃ ሰጣችኋለሁ መንግስት እንግዲህ የውጭ ምንዛሪ አስተዳደር ስርዓቱን ለማሻሻል ባወጣው ህግ መሰረት የውጭ ምንዛሬ በባንኮችና በደንበኞቻቸው እንዲወሰን ማድረጉ ይታወሳል በአሁኑ ሰዓት ገበያውን እየመራ የሚገኘው መንግስታዊው የኢትዮጵያ ንግድ ባንክ ነው እየመራ ያለው የኢትዮጵያ ንግድ ባንክ በአሁኑ ሰዓት ገበያ ውስጥ ያለውን የባንኮችን የዶላር ምንዛሬ እየመራ ይገኛል በዛሬ ሁለት ለመጀመሪያ ጊዜ በቀን ውስጥ ሁለት አይነት ምንዛሬ አሳይቶ ነበረ መጀመሪያው ላይ ሰባት ከ23 ሳንቲም አውጥቶ ነበር ጠዋት ላይ ከሰዓት ላይ ደግሞ 80 ብር አስገብቶታል በአንድ ጊዜ ሶስት ብር ጨምሮ ስለዚህ ዶላር እየገሰገሰ ብር እየወደቀ መሆኑን መመልከት እንችላለን ይህንን ውሳኔ ያመጡት የመንግስት ፖሊሲዎች ምንድናቸው በዝርዝር ልንገራችው የውጭ ምንዛሬ አስተዳደር ስርአቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርአት ይሸጋግራል ብሏል መንግስት የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ ይሆናል ብለዋል ሌላው ሁለተኛው የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል ተብሏል ይሄ ማለት እንግዲህ ከዚህ በፊት ተጥሎ የነበሩ አርባ ሰላሳ ወይም አርባ ስልሳ አይነት አካሄዶች አሁን ቀሪ ሁኗል በመሆኑም ላኪዎችና የንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ ይህም ለግሉ ዘርፍ የሚጠይቀውን የውጭ ምንዛሬ አቅርቦት በእጅጉ ይሻሻላል ብለል እንግዲህ እንደምታውቁት መንግስት ይህን ማሻሻያ ማድረጉን ተከትሎ ወደ አስር ነጥብ ሰባት ቢሊዮን የአሜሪካ ዶላር ቃል ተገብቶለታል የተወሰኑትን ከአለም እና ከአይኤምኤፍ ገንዘቦችን እያገኘ ይገኛል የተቋረቱትን ደግሞ ከአበዳሪ ተቋማት ያገኛል ተብሎ ይጠበቃል እነዚህ ገንዘቦች እንግዲህ አብዛኞቹ ለመንግስት ፍጆታዎች ይሆናሉ የተቀሩት ደግሞ ይህንን የዋጋ ማሻሻያውን ተግባራዊ ለማድረግ ደግሞ ብሔራዊ ባንክ ይጠቀምበታል ተብሎ ነው የሚጠበቀው ሶስተኛው ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ወደ ውጭ የሚደረገው የካፒታል ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገቢያው ለገቢ ሸቀጦችና አገልግሎቶች ነጻ ሆኗል ተብሏል ይሄ ማለት እንግዲህ ከዚህ በፊት ወደ አገር ውስጥ እንዳይገቡ የተከለከሉ እንደነ ሽቶ ሂማን ሄር ተሽከርካሪዎች የነዳጅ ተሽከርካሪዎች ማለት ነው እንደዚሁም ደግሞ ውድ አልባሳት ና ሌሎች ሌሎች ቁሳቁሶች ነበሩ ከተሽከርካሪዎች ውጭ ያሉት ተነስተዋል ምንም እንኳን ብሔራዊ ባንክ እነዚህ ነገሮችን አንስቻለሁ ቢልም በማግስቱ ደግሞ ገንዘብ ሚኒስቴር መጥቶ በነዳጅ የሚሰሩት የግል አውቶሞቢል ባለሶስት እግር ተሽከርካሪዎች ማለትም በተለምዶ ባጃጅ ብለን የምንጠራቸው ተሽከርካሪዎች ወደ አገር ቤት እንዳይገቡ አሁንም መከልከሉን ገልጿል በነገራችን ላይ ቢፈቅድ ነበር እንደው ምን የሚገርመኝ መንግስት በአሁኑ ሰዓት ነዳጅ መግዛት በጣም ሞት ሆኖበታል ስለዚህ ነዳጅ መግዛት በጣም በተቸገረበት ሁኔታ ላይ እንደገና ሌሎች መኪኖች እንዲገቡ ይፈቅዳል ብሎ ማሰብ ሞኝነት ነው እና ያንንም ስህተቱን ቶሎ ብሎ በገንዘብ ሚኒስቴር በኩል በሰጠው መግለጫ አስተካክሎታል ስለዚህ የቤት አውቶሞቢል አሁንም እንደታገዱ እንደተከለከሉ ይቆያሉ ባጃጆችም ወይም ባለሶስት እግር ተሽከርካሪዎችም እንደዚሁ እንደታገዱ ይቆያሉ ባለ ሁለት እግር ተሽከርካሪ ሞተር ሳይክሎችም እንደዚሁ በኤሌክትሪክ ማይሰሩ እስካልሆኑ ድረስ እንደተከለከሉ ይቆያሉ ማለት ነው ይህም የነዳጅ ፍጆታን ለመቀነስ ና የኤሌክትሪክ መኪኖችን ፍላጎት ለመጨመር ታሳቢ ተደርጎ በመንግስት የወጣ እንደሆነ መረጃዎች ይጠቁማሉ በነገራች ላይ ይህን ተከትሎ ታዳ በጣም በትንንሽ ገንዘቦች ሲገዙ የነበሩ እንደ ቪትስ ያሉ መኪኖች እንኳን ሳይቀር ዋጋቸው በከፍተኛ ሁኔታ እንደጨመረ ይገኛል አራተኛው ደግሞ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩ የነበረው አርባ በመቶ ወደ ሀምሳ በመቶ ከፍ እንዲል ተደርጓል ይሄም እንግዲህ ከዚህ በፊት አርባ በመቶ ነበር መጀመሪያ 30 በመቶ ነበረ ከዛ አርባ በመቶ ተደረገላቸው በኋላ ላይ ደግሞ አሁን እንደምታዩት ሀምሳ ሀምሳ ሆኗል ምናልባት 50 እንግዲህ አምጩ ባንክ አብሮ ከአስመጪው ጋር በጋራ የሚካፈሉ ሊሆኑ ይችላሉ ስለዚህ ባንኮች ሰሞኑን የምታዩትን የንግድ እንቅስቃሴውን ለማሳለጥ በየጊዜው የሚጨምሩት የብር ምዛሬ ተመን ከዚህ ጋር የተያዘ ሊሆን እንደሚችል ይጠበቃል ያም ሆነ ይህ ግን መንግስት የዶላር ፍላጎቱን ከግሉ ዘርፍ ሙሉ በሙሉ ማውጣቱን ነው የሚያመለክተው አምስተኛው ደግሞ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራር ና አደላደል ደንቦች ቀሪ ተደርጓል ያ ማለት ቅድም መግቢያ ላይ እንደነገርኳችሁ የተለያዩ ደንቦች ይወጡ ነበረ ለአስመጪው ለባንኩና ለመንግስት ነበር የሚገኘው ዶላር የሚከፋፈለው አሁን ግን ይህንን የሚያስገድዱ መመሪያዎች በሙሉ ቀሪ እንዲደረጉ ተወስነዋል ነው የሚለው ስድስተኛው አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማሉ ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፍቃድ ይሰጣቸዋል ተብሏል ይሄ እንዴት እንዳልተጮህለት ነው ግራ የገባኝ እንጂ በጣም ትልቅ ውሳኔ ነው የተወሰነው ይህ ማለት እንግዲህ ፍቃድ እንደተሰጠው እንደ አንድ ሱቅ በየመንደራችን እንዳሉ እንደ አንድ ንግድ ማከናወኛ ሱቅ ፍቃድ ከተሰጣቸው በኋላ ብርንና ዶላርን በሱቅ ሲሸጥ ልታዩ ትችላላችሁ ይህ አዲስ አበባ ከተማም ሆነ ሌሎች የቱሪስት ከተሞች ላይ እንደዚህ ሲተገበር ብታዩ ብዙ እንዳትደናገጡ ምክንያቱም እንደዚህ አይነት ስራ የሚሰሩ የንግድ ማዕከላቶች ፍቃድ በልዩ ሁኔታ በብሔራዊ ባንክ ፍቃድ እንደሚሰጣቸው ና የገንዘብ የመሸጥና የመለወጥ ዶላርን የመሸጥና የመለወጥ ፍቃድ ይሰጣቸዋል ተብሏል ይህ ዝርዝር መረጃ ይወጣለታል ተብሏል በእርግጥ ዝርዝር መረጃ ወጥቶለት አይቻለሁ የተወሰኑትን በደንብ ካየውት በኋላ መልሼ ለእናንተ አቀርብላቸዋለሁ ሌላው ሰባተኛው ደግሞ ሸቀጦችን በፍራንኮ ቫሉታ ወደ አገር ውስጥ በማስገባት ረገድ የተጣሉ ክልከላ ለማንሳት በቅርቡ አዲስ ማሻሻያ ደንብ ይወጣል ተብሏል ይሄ ማለት እንግዲህ የህዝቡ መሰረታዊ ፍጆታ የሆኑ የስንዴ ዱቄቶች ዘይት ና ሌሎች መሰል ነገሮች ማንኛውም ዶላር ያገኘ ሰው ከውጭ አገር አምጥቶ ለህዝቡ በሽያጭ ማቅረብ የሚያስችል አዲስ አሰራር ነበረ ይህንም በተመለከተ ግን አሁን አሰራሩን መልሼ ልከልስ ችላለሁ ብሎ መንግስት ሀሳቡን ገልጿል እስካሁን ሰባተኛ ላይ ደርሰናል ስምንተኛው ደግሞ በውጭ ተቋማት በውጭ ኢንቨስተሮች ና ኢትዮጵያውያን ወይም በዲያስፖራ የተከፈቱ የውጭ ምንዛሪ ሂሳብ አስተዳደር የሚመለከቱ በርካታ ህጎች እንዲላሉ ተደርጓል ተብሏል የዚህ ዝርዝር ደንቡ እስካሁን አልደረሰንም ግን በጣም ቆንጆ የሚሆን ይመስለኛል እንደምታውቁት እንግዲህ በውጭ የምትኖሩ ኢትዮጵያውያን ወይም ደግሞ ሀገር ውስጥ የተለያዩ የውጭ ሀገራትን ገንዘብ የመጠቀም እድል ያላችሁ ተመልካቾቻችን ከዚህ በፊት ስናነሳቸው የነበሩ ቅሬታዎች ነበሩ ማንም ሰው ዘለው የውጭ ምንዛሪ አካውንት መክፈት አይችልም ለምሳሌ ኢትዮጵያ ውስጥ የሚኖር ሰው የዶላር አካውንት መክፈት ወይም የውጭ ምንዛሪ አካውንት መክፈት ቢፈልግ ከውጭ ነዋሪነቱን የሚያረጋግጥ ወይም ደግሞ ቪዛውን አሊያም ደግሞ ቢጫ ካርዱን ማሳየት የግድ እንደነበረ ታስታውሳላችሁ አሁን ባለው ሁኔታ ግን ይህንን በጣም የጠበቁ መመሪያዎችን ወደ ማላላቱ መግባቱ መንግስት አስታውቋል ዘጠነኛው ውሳኔ ደግሞ በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸው ሀዋላ ያ ማለት እንግዲህ የውጭ ገንዘብ ሲላክላቸው ማለት ነው በውጭ ምንዛሬ የሚከፈል ደሞዝ ካላቸው ወይም ደግሞ በውጭ ምንዛሬ የሚቀበሉት የቤት ክራይ ካላቸውና ሌሎች ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ ተፈቅዶላቸዋል ይሄ ሌላው አዲስ ውሳኔ ነው ስለዚህ ነገር ሲወራ እኔ አልሰማሁም ማንኛውም በኢትዮጵያ ውስጥ ዶላር አካውንት መክፈት የሚፈልግ ሰው እንደ ማንኛውም የብር አካውንት አካውንት እንዲከፍቱ ተፈቅዶላቸዋል ይህንን ሲደረግ ግን የራሱ ዝርዝር አሰራርና ደንቦች ሊኖሩ ይችላሉ እነዚ ደንቦች ደግሞ ቀደም ሲል እንደገለጽኩላችሁ ጥብቅ የነበሩት በከፍተኛ ሁኔታ እንዲላሉ ተደርጓል ያ ማለት እንግዲህ በግለሰቦች እጅ ላይ የሚገኙ የውጭ ምንዛሬ የሆኑ ወይም የውጭ ገንዘባዎች ወደ መደበኛ ስርአቱ ወደ ባንክ እንዲገቡ የሚያደርግ አዲስ አሰራር እንደሆነ ነው እንዲሁም እነዚህ የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙም ተፈቅዷል ይሄ ማለት እንግዲህ ኢትዮጵያ ውስጥ በጣም አስቸጋሪ ከሆኑ ነገሮች አንዱ በክሬዲት ካርድ በኦንላይን የሚከፈሉ ክፍያዎችን መክፈል አለመቻላችን ነበረ አሁን ይህንን ነገሮች እንዲከፍሉ መንግስት ፈቅደዋል ይህም ሌላው ልዩ የሚያደርገው ነው አስረኛው ደግሞ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመንጣሪያ ተነስቷል ያ ማለት እንግዲህ አቅም እስካላቸው ድረስ ባንኮች የፈለጉትን የውጭ ምንዛሬ ብድር ተበድረው ለደንበኞቻቸው ማቅረብ ይችላሉ ማለት ነው ይህንን ገደብም ተነስቷል በነገራችን ላይ እነዚህ ውሳኔዎች ሄደው ሂደው ሊያመጡ የሚችሉት ነገሮች ይኖራሉ እንደዚሁም ደግሞ ስጋቶችም አሏቸው በዚህ ዙሪያ ላይ ብዙ ባለሙያዎች በብዙ ሚዲያዎች ላይ የሰጡት ትንታኔ ስላለ የትንታኔውን ጉዳይ ከእነሱ እንድትሰሙ እየጋበስኩኝ ወደ ቀጣዩ አልፋለኝ አስራአንደኛው መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋለ ንዋይ ገበያ ወይም ደግሞ አክሲዮን ገበያ ላይ እንዲሳተፉ ተፈቅዷል ማለት ነው ይሄ ማለት እንግዲህ የውጭ ኢንቨስተሮች ማለት በኢትዮጵያ ከዚህ በፊት ላይ እንደምታውቁት ገበያ ውስጥ ንብረት መግዛት መሸጥ አክሲዮኖቹን ሲሸጡላቸው የነበሩ ትውልደ ኢትዮጵያውያን ምናምን ሲባል ሲገደቡ የነበሩ ነገሮች አሁን በውጭ ኢንቨስተሮች ስም በኢትዮጵያ ሰነደ መዋለ ነዋይ ገበያ ውስጥ እንዲሳተፉና የተለያዩ ድርሻዎችን እንዲገዙ መንግስት ፈቅደዋል በስማ እንግዲህ እስኪ እንቀጥል አስራ ሁለተኛው ውሳኔ ደግሞ በልዩ የኢኮኖሚ ዞኖች ውስጥ የሚኖሩ ኩባንያዎች የውጭ ምንዛሬ ገበያቸውን ሙሉ በሙሉ ለራሳቸው መያዝ ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብትም ተሰጥቷቸዋል ተብሏል ይሄ በጣም ቆንጆ ይመስለኛል ምክንያቱም በሀገር ቤት ውስጥ ያሉ ትልልቅ ፋብሪካዎች ያመርቱና ያመረቱትን ሸቀጥ ወደ ውጭ ከላኩ በኋላ የሚያገኙትን ገንዘብ ግን እነሱ እንደፈለጉት መጠቀም አይችሉም መንግስት ነበር የሚወስንላቸው በገዛ ገንዘባቸው በዛ ምክንያት ብዙዎች እየተማረሩ አብዛኞቹ እንደሁም ፋብሪካውን እየነቀሉ እስከ መውጣትም የደረሱ ነበሩ በዚህም የተነሳ በስራቸው ቀጥረዋቸው የነበሩ ሰራተኞች እንዲሸሹ እንዲፈናቀሉ ና ስራቸውን እንዲያጡ ሲደረግም ነበረ ይህን ሁኔታ በከፍተኛ ሁኔታ ያስቀራል ተብሎ ይጠበቃል ምክንያቱም ያገኙትን ገንዘብ እንደፈለጉት የማስተዳደር መብት ያገኛሉ ትርፎቻቸውን በተመለከተም ከገቢና ውጫያቸው ጋር በማጣጣም ማድረግ የፈለጉትን ነገር እንዲያደርጉ ውሳኔያቸውን ይሰጣቸዋል ከዛም በተጨማሪ ደግሞ መንግስት ጋር እንዲያስቀምጡ ይገደዱት የነበረው የውጭ ምንዛሪያቸውን አሁን በራሳቸው እድም መያዝ እንዲችሉ ተፈቅዷል በዚህ የተነሳ እንግዲህ ብዙ የማስፋፊያ ስራዎችን በመስራት ብዙ ሰራተኞችን በመቅጠር የተወሰነ ኢኮኖሚካሊ ለውጥ ያመጣል ተብሎ ይጠበቃል በግሌ ስገምት ማለት ነው የመጨረሻው 13ተኛውን የምንመለከተው ግን ከኢትዮጵያ ወደ ውጭ አገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙት በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል ይህ በሚገርም ሁኔታ ከፍትው በተደጋጋሚ በየአመቱ ቢያንስ ሶስት ጊዜ ቪዲዮ ይሰራላችሁ ነበር በዚህ ጉዳይ ካስታወሳችሁ አንድ ሰው በውጭ አገር ያለ ሰው ኢትዮጵያ ውስጥ ምን ያህል ዶላር ይዞ መግባት ይቻላል እያልኩኝ በተደጋጋሚ ስሰራላችሁ መቆየት የሚታወስ ነው አሁን ይህን በፊት በጣም አስቸጋሪ የነበሩ ደንቦች አሁን ላይ እንዲ ላሉ ተደርገዋል ብሏል በአጠቃላይ መንግስት የወሰናቸው ውሳኔዎች እነዚህ 1 ስራ ናቸው ከእነዚህ ውስጥ ግን በጣም ትኩረት አግኝተው በየማህበራዊ ሚዲያው ና ሚኒስትሪም ሚዲያው ላይ ትኩረት ተሰጥቷቸው እየተነጋገሩበት የሚገኘው የውጭ ምንዛሬ አስተዳደር ስርአቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰን የገበያ ስርዓት እንዲሸጋገሩ እየተወሰነበትን አንዱን ዘርፍ ብቻ ነው ተነስቶ በጣም እየተጫህበት ያለው እንጂ በጣም ብዙ ውሳኔዎች ናቸው የተወሰኑት እያንዳንዱ ውሳኔ ደግሞ በሚገርም ሁኔታ የሁላችንንም ህይወት በቀጥታም በተዘዋዋሪም በብዙ መልኩ የሚነኩ ናቸው በተለይ በተለይ የኢትዮጵያን ገቢያ ለውጭ ገበያ በጣም ብርግድ አድርጎ ነው የከፈተው ይሄ እንግዲህ የሀገር ውስጥ የስራ አጥን ሁኔታ ባልተቀረፈበት ሁኔታ ሌሎች መጥተው ደግሞ ስራውን በመሻማት ሌላ አስቸጋሪ ነገር ውስጥ እንዳይከት እጅግ በጣም ስጋት አለብኝ በተለይ በተለይ ደግሞ የችርቻሮ ና ሌሎች ጅምላ ንግዶች በተመለከቱ የውጭ ድርጅቶች ከገቡ ሲገቡ ቴክኖሎጂ ይዘው ነው የሚገቡት እንደገና ደግሞ የገንዘብ አቅም ወይም የፋይናንስ አቅም እንደገና ደግሞ ስኪል ሂማን ፓወር ነው ይዘው የሚገቡት እነዚህ ሶስቱ ደግሞ ሀገራችን ውስጥ ባልተጠናከረበት ሁኔታ የውጭ እንደዚህ አይነት ኢንቨስትመንቶች የሚገቡ ከሆነ ምንም ጥርጥር ያለው የሀገር ውስጥ ባለሀብት ይዳከማል የሀገር ውስጥ ባለሀብት ተዳከመ ማለት ደግሞ የሀገሪቱ ዋና ዋና ኢኮኖሚያዊ ኢኮኖሚያዊ ዘርፎች በሙሉ በውጭ ሀገር ዜጎች ቁጥጥር ውስጥ ይገባሉ ይሄ ደግሞ ከአገር ሉዓላዊነት አንጻር እንዴት ሊያዩት እንደሚችሉ መሪዎቻችን አላቅም ብቻ ስጋት አለብኝ በግሌ ሌላው ከውጭ ምንዛሬ ጋር ተያይዞ እውነት ለመናገር በጣም ግራ የሚያጋባ ሁኔታ ነው ያለው አሁን በየቀኑ የነበረው የባንኮች የምንዛሬ ለውጥ አሁን ደግሞ በሰአታት ሁኗል በኋላ ላይ ደግሞ በደቂቃዎች ሊሆን እንደሚችል መገመት ቀለን ነው ምክንያቱም ንግድ ባንክ በዛሬ ሁለት ይህ መረጃ በተለቀቀበት ሀምሌ 24 ቀን 2016 ዓ ምት ላይ ጠዋት ላይ 77 ብር ነበረ የአሜሪካ ዶላር የመግዣው ከሰዓት ላይ ከ ሰዓት በኋላ ላይ ግን ይህንኑ 77 ብር ወደ ሰማያ ብር ከፍ አድርጎታል ንግድ ባንክ እንግዲህ እሱን ተከትለው ደግሞ ሌሎች ንግድ ባንኮች እንደዚሁ ከፍ የሚያደርጉት ይሆናል ስለዚህ እርስ በርሳቸው እየተወዳደሩ ገበያውን ሳይሆን የራሳቸውን ፍላጎት መሰረት አድርጎ ደግሞ ከፍ የማድረጉን ሁኔታ እንዳይሆን በጣም ስጋት አለ ሌላው የብላክ ማርኬት ሁኔታ ነው አሁን ማውራቱ ወንጀል ይሆናል ብዬ አልጠብቅም ምክንያቱም ሁሉም ነገር አደባባይ ላይ ስለወጣ እኔም ባውራው ወንጀል የሚሆን አይመስለኝም ብላክ ማርኬት በአሁኑ ሰዓት እንደምንሰማው ከሆነ አንዱ ዶላር በ140 ብር እየተመነዘረ ነው የሚል የተረጋገጠም ያልተረጋገጠም መረጃ እየደረሰኝ ይገኛል ይሄ ነገር እስከ መቼ ይቀጥላል አላውቅም ግን እንደምገምተው የዶላር የብላክ ማርኬቱ ሁኔታ በዚህ መንገድ የሚቀጥል አይመስለኝም የሆነ ቦታ ላይ ይቆማል በአንጻሩ ግን የባንኮች የምንዛሬ ተመን የሚያቆማቸው ያለ አይመስለኝም ምክንያቱም አንደኛ ባንኮች ሌላ አማራጭም ጭምር ነው ይዘው ወደ ደንበኛው የሚመጡት ለምሳሌ ብላክ ማርኬትን ዲነር የሚያደርግበት እኔ እንደምረዳው ከሆነ አንድ የውጭ ምንዛሬ ፈላጊ አካል ወደ ባንክ ጋር ሲሄድ ውጭ ምንዛሬ ሲጠይቅ ወይ የተለየ ክራይቴሪያ ይጠየቃል ወይ ደግሞ ወረፋ ይጠብቃል እነዚህን ክራይቴሪያ ማሟላት ያልቻለ ወይም በተጨማሪ ደግሞ ወረፋውን መጠበቅ ያልቻለ ባንገብጋቢ ሁኔታ የውጭ ምንዛሬን የሚፈልግ ሰው ወደ ጥቁር ገበያው ይሄዳል ከዚያም የሚፈልገውን የውጭ ምንዛሬ በተጠየቀው ገንዘብ ከፍሎ ምንዛሬውን ይወስዳል ይህ የሚመጣው ታዲያ በአብዛኛው ባንኮች የሚጠየቁትን የውጭ ምንዛሬ ማቅረብ ሲያቅታቸው ነው ይህንን የውጭ ምንዛሬ ማቅረብ አቃታቸው ማለት በጭሩ በተዘዋዋሪ የብላክ ማርኬቱ ወይም የትዩ ገበያው የውጭ ምንዛሬ ተመን ከፍ እያለ ይሄዳል ባንኮች የተጠየቁትን የውጭ ምንዛሬ አገኙ ማለት ደግሞ ወይም ሰጡ ማለት ደግሞ ወደ ብላክ ማርኬቱ የሚሄዱ ሁኔታ በከፍተኛ ሁኔታ ይቀንሳል ምንም ጥርጥር የለውም ምክንያቱም ለምን መሰላቸው ባንክ አንደኛ ህጋዊ ሁኖ ነው የሚሸጠው ሁለተኛ ደግሞ ከጥቁር ገበያው ቀነስ አድርጎ ነው ዋጋ የሚሸጠው ስለዚህ ማንኛውም ሰው የቀነሰ ነገር መግዛት ስለሚፈልግ የውጭ ምንዛሬን ከባንኮች የመግዛት እድል ይኖረዋል ይህም ብቻ አይደለም ባንኮች ተጨማሪ ኦፈር ሊያቀርቡ ይችላሉ ለምሳሌ ተጨማሪ ወለዱ ዝቅተኛ የሆነ የብር ብድርም ሊያቀርቡለት ይችላሉ ለባለ ሀብቱ ስለዚህ ብድሩንም ለማግኘት ሲል ጥቂት ወረፋዎችን ጠብቆ ባንክ ከባንክ ዶላሮችን የመውሰድ ወይም የውጭ ምንዛሪዎችን የመውሰድ ፍላጎት ሊያሳደር ይችላል ስለዚህ የውጭ ምንዛሪ ፈላጊዎች በሙሉ ወደ ባንክ ስርአቱ የሚሄዱ ከሆነ ያለምንም ጥርጥር የብላክ ማርኬቱ ሁኔታ እየተቀዛቀዘ ይመጣል ይህ እንግዲህ ደረቅ ሎጂክ የሚነግረን ነገር ነው በሚያሳዝን ሁኔታ ግን የኢትዮጵያ ኢኮኖሚ በማይገመት ሁኔታ በተለይ መንግስት የሚያወጣቸው ተጠባቂ ያልሆኑ ውሳኔዎች ገቢያውን በሚገርም ሁኔታ እየቀያየሩት ይገኛሉ ለምሳሌ እንኳን ከውጭ ከሚገቡ ሸቀጦች መካከል በጣም መሰረታዊ የሆኑት የህፃናት እና የአዋቂዎች ንጽህና መጠበቂያ ወይም በተለምዶ ዳይፐር የሚባለው የሴቶች ንጽህና መጠበቂያ እንደዚሁም የምግብ ዘይትና የህፃናት ወተት ዱቄት ወተቶችና እንደዚሁም ደግሞ የተመጣጠኑ ወተቶች ዋጋቸው በከፍተኛ ሁኔታ እየጨመረ ስለመምጣቱ ኢትዮጵያን ኢንሳይደር በድረገጹ ገጹ አስነብቧል ይሄ የሆነው እንግዲህ ውሳኔው የተወሰነው ሰኞ ለት ነው ሰኞ ለት ላይ ነው ዋጋ ጨመር የተባለው ማክሰኞ ላይ አብዛኛዎች ነጋዴዎች ከሱቃቸው ላይ ተፈላጊ የሆኑ የውጭ አገር ምርቶች ዘይቶችን ደብቋል ወይም ደግሞ ሽጠዋል ይህም ደግሞ ሌላ እጥረት አስከትሏል ይህንን እጥረት ተከትሎ ደግሞ ዛሬ እንደተሰማው ከሆነ የአዲስ አበባ ንግድ ቢሮ ምርት ደብቋል ባላቸው ነጋዴዎች ላይ ደግሞ እርምጃ መውሰድ ጀምረዋል ፓይዘዌ ይሄ ውሃ ቅዳ ውሃ መልስ የተለመደ ነው የመንግስት ነገር አንድ ብጥብጥ የሚያደርግ ነገር እያደርግና ከዛ በኋላ እሱን ተከትሎ የሚመጡ ነገሮች ሲመጣ ደግሞ በዱላ ደግሞ ስርዓት ለማሳያዝ የሚካሄድ ነገር አለ እስከ መቼ አሽጎ እስከ መቼ ቀጥቶ ነጋዴውን ስርዓት እንደሚያስይዝ አላውቅም ከእሱ ይልቅ ልክ እንደዚህ ፖሊሲያዊ ውሳኔ የሚፈልግ ይመስለኛል ስለዚህ መንግስት በእርግጥ እንደዚህ አይነት ነገር ሊከሰቱ እንደሚችል ቀደም ሞሎ የሚያስብበት ይመስለኛል ለዛ ነው በብሔራዊ ባንክ በኩል የዋጋ ግሽበትን ለመቆጣጠር የሚያስችሉ የውጭ ብድር ግኝቶችን በተመለከተ ይፋ ያደረገው እነዚህ የውጭ ብድሮች ተለቀው ከዛም በኋላ ለዋጋ ማረጋጋቱ ተብለው ለባንኮች የሚበተኑ ከሆነ በተወሰነ ደረጃ ማረጋጋት ይቻላል እንደ አይነት ዶላር ከፋለ በሚል በነጋዴዎች የሚወሰኑ ውሳኔዎች ያው አርቲፊሻል ኢንፍሌሽን እንደሚያመጡ ግልጽ ነው ቢሆንም ግን ሳይቃጠል በቅጠል ማረጉ ተገቢ ነው ብዬ አስባለሁ እንደ አንድ የከተማችን ነዋሪ የሆነ ያለው ነገር ይሄ ነው እንግዲህ ውድ የከፍትው ቤተሰቦቻችን ለዛሬ ያዘጋጀውላቸው መረጃ ይሄ ነው ይህንን ተከትሎ ደግሞ ምን ምን ጉዳዮች ይመጣሉ በተቻለ መጠን ጥልቅና ትንትን ያሉ መረጃዎች ለማቅረብ ሞክራለሁ ያው ተጣድፌ አላቀረብኩትም እንዳያችሁት ቢያንስ አንድ ቀን ዘግይቻለሁ ምክንያቱም የበሰለና ትክክለኛ መረጃ ሊሰጥ የሚችሉ መረጃዎች ወደ እናንተ መቅረብ ስላለባቸው ነው ይህንን ይመስላሉ ስላደመጣችሁኝ ከልባ አመሰግናለሁ በቀጣይ ቪዲዮ በሌላ ርዕሰ ጉዳይ እንገናኛለን እስገዛው ቸሩ ሁሉ ይቅጠማችሁ